ኢትዮጵያ ከትግራይ ውስጥ ወጣች ማለት ያነሱ መጻደቁበት ይሄ አክሱም ብለው ፊደል የኛ ነው ብለው ምናምን የስልጣኔ ቁንጮ ነን የሚሉት ነገር ሁሉ አብሮት ይሄዳል። አሁን ያንን ስል ደግሞ አምኖ የነሱን ናሬቲቭ እንዶርስ እያደረግኩኝ አይደለም። ፊደሉ ማይነሱ ቢሆን ለምንድን ነው ከግማሽ በላይ የሚሆነው የአማራ አዳልት ማንበብና መጻፍ የማይችለው? ሲቪላይዜሽን የነሱ ከሆነ ለምንድን ነው በድህነት የሚማቀቁት? እዛ ውስጥ መግባት አልፈልግም። ያ በቃ ፊት ለፊታቸው ላይ እየተደረማመሰ ስለመጣ they are so desperate. አሁን እኔ በነገራችን ላይ I've never identified ራሴን ኢትዮጵያዊ ብዬ አላውቅም። ኦሮሞ ነኝ። ኦሮሚያ የምትባል አገር አለች። ሲዳማውም እንደዛው፣ ተጋሩም እንደዛው፣ ወላይታውም እንደዛው። እና ይሄ እኔ ዘረልኝም የምለው all of a sudden ራሱን በቃ ሮል ኮንፊውዝ ምንድን ነው ሮል ኮንፊውዥን ውስጥ ያገኛል ራሱ። እና ለዛ ነው እኮ ልክ ትግራይ ምርጫ ስላደረገች አብይ አህመድ ጦርነት ከፈተባቸው እና አብይ አህመድ በሄዱ ኢሚዲየትሊ ነው የአማራ ኃይሎች ትግራይን ንቤድ ያደረጉት። ምክንያቱም ኢትዮጵያ ተነካች ማለት አማራ ተነካ ብሎ ነው የሚወስዱት እነሱ። ምክንያቱም በቃ እኛ ምንም ኢትዮጵያንና አማራን የሚለይ ነገር የለም። አንተ ስለምንልክ የሰራቸውን ወንጀሎች የምትናገር ከሆነ ዩ አር ምንድን ነው የሚለው አማራን እያጠቃህ ነው። ይሄን ሁሉ ያመጣው ይላል። ይሄን ሁሉ ያመጣው ባለፈው 27 ዓመታት የተሰራ ነገር ነው። ኢን አዘር ወርድስ ምን እያሉ ነው ያለው? ኢትዮጵያ ከማማዋ ወረደች ተዋረደች ብሎ ሲሉ ከ1991 በፊት የነበረው ግሎሪ ነው ለነሱ። ባይለስላሴ ጊዜ የነበረው ግሎሪ ነው ለነሱ። ኦል ኦፍ ሰደን አሁን ያንን ግሎሪ ማጣታቸው ብቻ ሳይሆን ማንነታቸውንም እያጡ እየመጡ ነው ያለው። ምክንያቱም የሌለ ነገር ጭንቅላታቸው ውስጥ ስላስቀመጡ ማለት ነው። እና እሱን ነው ማከል የፈለኩት። ወደ አነሳቸው ጥያቄዎች በምመለስበት ጊዜ ዋትስ ኔክስት የምለው ነገር ነው። ቅድም ካነሳሁት ነጥብ ጋር ነው የሚመሳሰለው። መደጋገም አይሆንብኝና የመጀመሪያው ነገር የኦሮሞ ሕዝብ ማድረግ ያለበት በዛሬ የምናየው የድል ጭላንጭል፣ ዛሬ የምናየው የነፃነት አበባ ለዘመናት የኦሮሞ ታጋዮች በከፈሉት መስዋዕትነት የመጣ ነገር ነው። ይህንን ነገር በንቃት በጣም ቪጅለንት ሆነን መጠበቅ ይኖርብናል። በ1990ዎቹ ስህተት ሰርተናል፣ ከዛ መማር ይኖርብናል። ከዛ ወዲህም የተሰሩ ስህተቶች አሉ፣ ከነኛ መማር ይኖርብናል። ስለሆነም በቃ የኦሮሞ ህዝብ ራሱን ማዘጋጀት ያለበት ያቺ ኦሮሚያ ኢንዲፔንደንት ሶቨሪን የነበረችዋ ኦሮሚያ ሪስቶር የምትደረግበት ሁኔታ ላይ ነው ፎከስ ማድረግ ያለበት። ያቺ ሪስቶር ከተደረገች ኦሮሚያ ለኦሮሞ ብቻም አይደለም፣ በነገራችን ላይ ኦሮሚያ ውስጥ ለሚኖር ሁሉም ቤተር ኦፍ የሚሆንባት አገር ናት። አማራውን በለው ወላይታውን በለው ተጋሩን በለው ሪጋርድለስ ኦፍ ዴር ኢትኒክ ባክግራውንድ አስ ሎንግ አስ እነሱ የኦሮሚያ ዜጎች እስከሆኑ ድረስ፣ የኦሮሚያ ህጋዊ ነዋሪዎች እስከሆኑ ድረስ ሁሉም በሰላም የሚኖርባትን አገር የማስመለሱ ጉዳይ ነው። እና ከዚህ ላይ አይናችንን መንቀል አይኖርብንም እንጂ ከአሁን በኋላ ይሄ ኢትዮጵያ የሚባለው ቁማር ለአደጋ ነው የዳረገን። ይሄንን ማድረግ ደግሞ መብታችንን ብቻ ሳይሆን በተለይ አሁን ያለን ትውልድ ግዴታችንን መሆኑን ምንድን ነው ስትረስ ማድረግ ነው የምፈልገው። ካላደረግን ነገሩ እኮ አይቀርም። ዛሬ ማድረግ እኛ መስራት የምንችለውን አሳይመንት ለልጆቻችን ልናስተላልፍ ነው። እና ያንን ነው አንድ ላይ ማድረግ የፈለኩት። ሁለተኛ ደግሞ ይሄ በተለይ ከአሁን አላነሰነውም ክተት የተባለው ነገር አለ አይደል? ኦሮሚያም ክተት አውጀዋል ሽመልስ አብዲሳም አዝኤፍ እስከ ዛሬ ድረስ የፈሰሰው የኦሮሞ ልጆች ደም በቂ እንዳልሆነ ነገር ደግሞ አሁን ደግሞ እንደውም በቃ ሁሉም ግቡና የኦይሌ ጥይት የቲዲኤፍ ጥይት ማብረጃ ሁኑ እያሏቸው እና እዚህ ላይ ህዝቡ መንቃት አለበት። የሰው ልጅ ነው። ለምንድን ነው ሄዶ የሚሞተው? አደንድ ኦፍ ደ ዴይ እኮ እነኚህ ነገ ኦሮሚያ የምትፈልጋቸው ፖቴንሻል የኦሮሚያ ሊደሮች ሊሆኑ ይችላሉ።
የኦሮሚያ አንትርፕረነርስ ሊሆኑ ይችላሉ፣ ዶክተሮች ሊሆኑ ይችላሉ። እነኚህ ህጻናት ሄደው የሚማገዱ እና በዚህ ላይ የኦሮሞ ህዝብ በደንብ ጠንቅቆ መነሳት አለበት። አባብ ኦል ግን ቅድም ያነሳሁትን ነጥብ ነው በጣም ሪትሬት ማድረግ የምፈልገው። የኦሮሞ ነጻነት ግንባርን ማጠናከር፣ የኦሮሞ ነጻነት ጦርን ማጠናከር እና ከአሁን በኋላ አይናችንን የኦሮሚያ ኢንዲፔንደንስ እና የኦሮሞ ነጻነት ላይ መትከል መቻል አለብን። ብዙ ነገሮች ይመጣሉ፣ ብዙ ጩኸቶች ከዛም ከዚህም ስለሚሰሙ እሱን ነው ስትረስ ማድረግ የፈለግኩት። አመሰግናለሁ። እንግዲህ እኔም እጅግ አድርጌ አመሰግናለሁ። ኦስማን የምትለው ነገር አለ? አንድ ደቂቃ ካለክ እሰጥሃለሁ። ኦኬ፣ እኔ መጨረሻ ላይ ስትረስ ማድረግ የምፈልገው ነገር እዚህ ጋር ያለኝ አሁን የሚዘምቱት የኦሮሞ ወጣቶች በቅስቀሳ የሚሄዱት በሙሉ ራሳቸውን ጥያቄ እንዲጠይቁ በጣም ላሰምርበት እፈልጋለሁ። ለምንድን ነው የምትዘምቱት? ለማን ነው የምትሞቱት? ምን ፋይዳ ያመጣላችኋል? ይሄንን ጥያቄ በከፍተኛ ሁኔታ ራሳቸውን መጠየቅ እንዳለባቸው ይሄንን ማለት እፈልጋለሁ። ሌላኛው ነገር ደግሞ የኦሮሞ ወጣቶች አሁን የሚሞቱለት የብልጽግና መንግስት ለኦሮሞ ሕዝብ እየሰራ ቢሆን ኖሮ የኦሮሞ ሕዝብ ወጣት መዝመት የለበትም የሚል ጥያቄ ወይንም ደግሞ የሚሞቱለትን ይምረጥ የሚል ጥያቄ ባላነሳን ነበረ። አሁን ይሄንን ጥያቄ እንድናነሳ ያደረገን በስልጣን ላይ የተቀመጠው የኦሮሞ ሕዝብ ኢንተረስት የኦሮሞን ሕዝብ ፍላጎት ለማሟላት ይቅርና የኦሮሞን ህዝብ የማጥፋት አጀንዳ የያዘ ስብስብ ስለሆነ የኦሮሞ ህዝብ ራሱን ማዳን እንጂ የሚያስፈልገው ለገዳዩ ተገን ሆኖ ደጀን ሆኖ ጠባቂ ሆኖ ገዳዮቹን ማወፈር ያለበት ስለማይመስለን ነው። ምክንያቱም በተግባር እነዚህ ሰዎች አሳይተውናል። የመጀመሪያው ነገር በፖለቲካ እንኳን ስርዓት ባለው መንገድ በሰላማዊ መንገድ ትግል አድርገው መንገድ ያሳዩአቸው እነሱን ወደ ስልጣን እንዲመጡ ኢህአዴግን ራሱ በወጣቶች ሙቭመንት በማሸነፍ ሰላማዊ የሆነ ለውጥን ያመጡ ሰዎችን እስር ቤት በማጎር እነ ሀጫሉን የመሰሉ የህዝብ ልጆች በመግደል በአት የኦሮሞ ህዝብ ተስፋ ያደረጋቸውን የሰላማዊ ሽግግር መንገዶች በማጨለም ህግ እንኳን የማያከብሩ የወንበዴዎች ስብስብ ህግ ተጽፎ እያለ ህገ ወጥ የሆኑ ሰዎች ናቸው። በነገራችን ላይ የአገሪቷን ህግ ራሱ እየደረማመሱ በአገሪቷ ህግ እስረኛ የሚጠየቅበት መንገድ አለ፣ ለፍርድ ቤት የሚቀርብበት የጊዜ ገደብ አለ። ማአት ነገር የሰዎችን እንኳን ሰብአዊ መብት እየጣሱ አገርን ያራቆቱ ሰዎች ለነሱ ተብሎ የሚፈስ ደም ለነሱ ወንበር ማስጠበቂያ የሚሞት ወጣት ሊኖር አይገባም። ኢትዮጵያን ማዳን ምናምን ይላሉ፣ የሚድን ኢትዮጵያ የለም። ኢትዮጵያ ማለት ሰው ነው፣ ሰው ነው። የሚማገድለት ውጤት የሚያመጣለት ነገር የለም። እነ ሽመልስም አዳነች አቤቤም ሌላውም ጥሪ አድርገዋል። ወጣት አካባቢህን ጠብቅ፣ ዝመት ምናምን ብለዋል። ይኸውልህ የኦሮሞ ወጣት አካባቢህን ለመጠበቅ በደንብ ተደራጅ፣ አካባቢህን ጠብቅ። በሰፈርህ ውስጥ ሊያጠፋ የሚመጣ ካለ ተከላከል። ሄደ የምትዘምትበት ምክንያት ግን የለም። ከዘመትክም ለራስ ነጻነት ለሚሆን ትግል ካልሆነ በስተቀር የነዚህ ሰዎች ዙፋን ለማስጠበቅና የነሱ ባሪያ ለመሆን የምትዘምትበት ምንም ምክንያት የለም። ደግሞ ህዝብ ሊገነዘበው የሚገባ አንድ ነገር የመጨረሻ ላነሳ መፈልገው፣ አሁን ሰሞኑን የፌልትመን የኢንቮይ ግሩፕ ወደ ኢትዮጵያ ገብቷል መሰለኝ ኦልሬዲ። የሚገቡበት ምክንያት ሰላማዊ ድርድር ውይይት ምናምን ለማድረግ እንደሆነ አይ ከንሰንሰት ሴፍ ኤግዚት የሚል ጥያቄዎችን ለነ አብይ እንዲወጡ ባለስልጣኖቹ ወደ ሌላ ሀገር እንዲሄዱ እንደዚህ አይነት ነገሮች እየተሰራጩ ይገኛሉ ትዊተር ላይ። እዚህ ላይ እኔ አንድ የምለው ነገር የኦሮሞ ህዝብ ከማን ጋራ ነው የሚደራደረው? ማን ለኦሮሞ ህዝብ ተቀምጦ ሊደራደር? ብልጽግናዎች የኦሮሞን ህዝብ እንወክላለን ብለው ሊደራደሩላቸው አጥፊዎቹ ብልጽግናዎች መስሎኝ የኦሮሞን ህዝብ የሚያጠፉት። ስለዚህ የኦሮሞ ህዝብ ከማን ጋራ ነው የሚደራደረው? ለምን ተደራድሮስ ማንን ለማዳን ነው? አይታየኝም። ለኔ የድርድሩ ጊዜ
ያኔ መጀመሪያ ተወያዩ አገራችሁን ሰዎች አትግደሉ ተብሎ አብይ ሲለምን እነ ፈልትመን መጀመሪያ የመጡ ጊዜ እነ ክሪስኩን የመጡ ጊዜ እየመጡ ሲነግሩት የኬንያ የአፍሪካ ዩኒየኑ ሲያናግሩት እነ አንቶኒዮ ጉቴሬስ የኤርትራን ሰራዊት ለምን አስገባ ህዝብ ጋራ ተነጋገር ከቲዲኤፍ ጋራ ያለን ነገር ፍታ ሲሉት እንዲህ ብሎ ነው ያላገጠው ነይ እነዚህ ሰዎች ምን አርጉ ይሉናል ተደራደሩ ይሉናል ፓርላማ ላይ ተቀምጦ እኛ እኮ የተወያየን የተደራደርን እየሰራን ያለ ነው ትግራይን ከመያስተዳድረው ከነ ዶክተር ሙሉ ጋራ ውይይት አላቋረጥንም እየተነጋገርን እየሰራን ነው ያለው ይሄ ቱቦ ላይ ተቀምጠው የሰፈር ድርዮች የሚያወሩት ወሬ እንጂ አገር ከሚመራ ሰው የሚጠበቅም አይደለም የተጣላው ከዶክተር ሙሉ ሳይሆን እየተዋጋ ያለው ከትግራይ ሰራዊት ጋራ ከትግራይ ህዝብ ጋራ ነው እሱ ግን እየተወያየን ነው ድርድር እያደረግን ነው ምክክር እያደረግን ነው የሚለው እሱ እንደራሴ ባስቀመጠው ሰውዬ ህዝብ ላይ በዚህ ልክ የሚያላግጡ ሰዎች አሁን ታዲያ የምን አይነት ድርድር ነው የሚደረገው የምን አይነት ውይይት አይበቃም እንዴ እስካሁን የፈሰሰው ደም አይበቃም እስካሁን የሞተው አይበቃም እስካሁን አሞራ የበላው አይበቃም እነዛ 15 አመት ህፃናት እንኳን እየገደለን ያለው የትግራይ ሰራዊት ብቻ አይደለም ከኋላ የሚነዱን የአማራ ሚሊሻና ፋኖች ናቸው እየጨረሱት ያሉት የኦሮሞን ወጣት ይያሉ የ14 እና 15 አመት ልጆች እየተናገሩ ነው ያሉት ሲማረቁ የምትደራደረው ከማን ጋር ነው የኦሮሞ ህዝብ ሆይ ማን ነው የሚደራደርልህ ለምን ነው የምትደራደረው ምን ለማምጣት አገር መስረተ ራስህን ሆነ ከነዚህ ሰው በላዎች ተለይ ይሄውን ያለ ይመለክ ታመሰግናለሁ በጣም በጣም ጅጋርግ ያመሰግናለሁ ዴኒቦና ኦስማን የመጨረሻውን እንግዲህ አስራችሁታል የኦሮሞዝ የሚደራደርለት ወይም ደግሞ የሚደራደረው አካልና የሚያምነው አካል የለም በዛች እንትን ላይ ስለዚህ ኦፒዲዮ ከስፍራዋ በማተታመንበት ጉቶና በቀረችው ስልጣን ላይ ከነ ጉቶ መሰረቷ ወድቃ ማየት ነው እንፈልገውና እንግዲህ ማህበራዊ መሰረቱን የጣሰ እንደዚህ ነው የሚዋረደው ማህበራዊ መሰረት ከሌለ ከህዝብ ጋር ማትታገል ከሆነ ያ የትግል ስሜት ከሌለ እንዲተዋርደ ያው በኦሮሞ ህዝብ ተንቀ ኦሮሞም ከርቶት እሱም ከርቶት የኦሮሞን ህዝብ ባስራበበትና በፖለቲከኛ ውጭን ባሰረበት በገደለ ባሳደደበት ከእስር ቤት ያወጣ በረሸነበት ሁኔታ ዛሬ የዛ ዋጋ የሚያገኝባቸው ሁኔታዎች ምንም የማይመጣ መስሎት ነበር ምንም ማናመጣ ምክንያቱም እሱ በገንዘብና በጉልበት ሁሉ ነገር ይፈጸማል ብሎ አስቦ የምንወዳቸውን ሰዎች ሁሉ አሳጥተውን ገለውን ባለበት ሁኔታ መቅበር እንኳን አልቻለም ማዘን እንኳን አልቻለም ወደ ስልጣን ያመጣቸው አካል እንደዛ ባለበት ሁኔታ እንዳናዘን እንዳንቀብር በቤተሰብ ደረጃ እንኳን በተለይ አጫሉን ሳነሳው ያጫሉ አጎት እንዴት እንደተገደለ እዛ ቤቱስ እንዴት አዘንደም ቤት እንኳን ለማልቀስ ያልተቻለበት ሁኔታ የነሱ ሴራ አጫሉ ካልሞተ የነሱ አላማ መከናወን ስለማይችል ያቺ ኢምፓየር እንግዲህ የኢምፓየሪቷም የሚኒሊክም ሐውልት የሚኒሊክም ቤተ መንግስት የሚፈርስበት ዘመን መጥቷል ይሄን ደግሞ ትውጧታላችሁ እና መሰግናለሁ ስለተከታተላችሁ አድማጭ ተመልካቾቻችን ስለጊዜያችሁ እጅግ አመሰግናለሁ አድማጮቻችን ስልክ እንድደውሉልን ብለ ነበር የደወላችሁ ይላችሁም እንግዲህ ለጊዜው በዚሁ እሰናበታለሁ እንግዲህ በተለያየ ካየር ላይ አውርደው ነበር ለተወሰነ ሰዓት እንግዲህ ተመለሰን መተና እና መሰግናለን አሁንም ትረት እየያደረግ ነው ሰላም ሁኑልን ሰላም ሁኑልን ንጉሴ ሰላም ሁን ደነቦ አይ ታንክ ዩ መልካም ሁላችሁ